እንግዲህ እዚህ ቪዲዮ ላይ አብዛኞቻችሁ እንደተመለከታችሁት ዶክተር አብይ አህመድ መኪና እየነዳ በመንገዱ እያለፈ እያለ ሁለት ጥንዶችን አገኛቸውና ሰላም ካላቸው በኋላ ከነሱ ጋር ትንሽ ተቀላልዶ ማለት እንደዚህ፣ ከዚያ ማስተካከል ሰጣቸውና ስላገኘኋቸው በጣም ደስ ብሎኛል ማለት አላቸው። ልጁ ደግሞ ይላል በቃ እነሱ አፈሩ ምናምን እናሽኝ ያላቸው። ግን ልጁ በቃ ዶክተር አብይ እንደዛ ስላቸው እሱ ልጁ እኔ ቢሆን መንገድ የለንም ቤት የለንም መኪና እንኳን ይቀር ችግር የለም የቅንጦት ለግዣ የሆነ ነገር ነው፣ ግን ቤት የለንም ጥሩ መንገድ የለም። አብዛኛ ተማሪዎቻችን የተመረቁ ተማሪዎች ስራ አጥ ሆነዋል፣ ብዙ ነገር ይጎላል። እንደዚህ እነዚህ ያርተ መሰረተ ልማቶች ቢሟላልን፣ አሪፍ ጤና ጣቢያ ብኖር፣ አሪፍ ሆስፒታል ብኖር፣ አሪፍ መንገድ ብኖር፣ የማብራት ኃይል ወይ ደግሞ ኤሌክትሪክ ኃይል ጥሩ በጥሩ ብገነባለን በጥሩ ሁኔታ እንትን ብዘረጋለን ብሎ ቤት በሰጠኝ ቤት የለኝም። እቺን ባገባት ደግሞ እቺን ቆንጆ ባገባት እኔ የማስተዳደርባት ነገር የለም ስራ የለኝም ከማለት ብሎ አብይ ምንሰሱ ብሎ ይቆማል። ምን አይነት ሰው ነው? እንደዚህ አይነት አጋጣሚ እኮ መቼም አይገኝም። ሰው እንዴት ይሸወዳል? ይህን ነው የምር እኔ እሱ እንድሆን አብይ በቀሙ ቀርጌ እኛም ስላገኘን በጣም ደስ ብሎናል። ዶክተር አብይዬ፣ አብያችን፣ መንግስታችን፣ ፕራይም ሚኒስትራችን ምናምን ላለው ምን ችግር አለው? ችግር የለም እኮ ጠቅላይ ሚኒስትር እኮ የሀገር ጠቅላይ ሚኒስትር አግኝቶ ሰው እንደዚህ ፈዞ ቆማል። መቼም ቢሆን እንደዚህ አይነት እድል መልሶ ያገኘው ልጁ ይሄን ያውቁ ሰዋል። ሄዶ ጓደኞቹ ጋር ይመለስና ወደ ጓደኞች ሄዱ፣ ዛሬ ዶክተር አብይ አገኘው እኮ ሰላም አለ ከቆንጂት ጋር ከሸዋዊት ከዚህትን ጋር ምናምን ከስፋ ጋር ሲመ መጣ ማስት ጋር ምናምን ሰጠን ይሄን ብሎ ሰክሰውን አልኮ ይሄ ካለፈ በኋላ ምናምን አሁን በእንቅልፍ ልቡ ተኝቶ ዶክተር አብይ ሰላም ነች ምናምን አለ። ደስ ያስባል እኮ እነዚ ከማሰብ ለምን ወዲያው ኦፖርቹኒቲ ባይዘ ማለት በህይወታችን ውስጥ በጣም ብዙ ኦፖርቹኒቲ ያጋጥመናል፣ ግን ብዙ ሰው የማያልፍለት ወይ ደግሞ ብዙ ሰው ስኬታ ማለንበት ነገር ምንድን ነው? ያገኘውን ኦፖርቹኒቲ ባለመጠቀሙ ነው። የምሬ ነው የምነግራቸው። ይሄን ኦፖርቹኒቲ አግኝቶ ለምንድን ነው በደንብ እንትን እያላለሁ እንደው እኔ ፊት ለፊት መኪና እንደዚህ ፊት ለፊት ደረበዚህ ይሻላል ምናምን እያልኩ በቃ እዚህ ጋር ተጠንቀቀ፣ በቃ እዚህ ያለ ደግሞ መንገዱ ጥሩ ነው፣ በቃ እሰክሳለሁ ያለውንም የሌለውን ነገር ማለት ነው። ጠቅላይ ሚኒስትር እኮ ነው ያገኘኸው። እሷ ብል የፈለገ ነገር መልሶ ያችን እድል አያገኛት። የምሬ ነው የምነግራቸው። ማንም ቢሆን ያን እድል መጠቀም ብሎ እንደዚህ የለም። ዶክተር አብይዬ ስላገኘነ በጣም ደስ ብሎኛል፣ በተለይ እኔ ስላገኘ በጣም ደስ ብሎኛል። ግን እኔ በቃ ስራ የለኝም ቤተሰቦች እንዲሆነ አይልም። ምን ችግር አለው? አዲስ አበባ ላይ ቢያንስ አንድ ኮንዶሚኒየም አንድ ስቱዲዮ ብሰጠኝ ብለው አንድ ስቱዲዮ ምን ችግር የለም ስቱዲዮ ብሰጠኝ እና ጤኔ ስራ ምፈጠልኝ ዘበኛ ሚሆን ብቻ አዲስ አበባ ይዛ ይህን እኮ ደቡብ ነው መሰለኝ ዛ እንትኑ ከአዲስ አበባ ውጭ ነው ብቻ እንዲ አይለም። እንዴት ያን ኦፖርቹኒቲ አግኝቶ አይጠቀምም ሰው? የብሬን ወንድሜ ይህንን ቪዲዮ የምታዩት በጣም አዝኜብሃለሁ። እንደዚህ አይነት ኦፖርቹኒቲ አንተ ማምረጥ የለበትም። ምናልባት ወደፊትም ደግሞ እንደዚህ አይነት ኦፖርቹኒቲ የምታገኙ ሰዎች ካላቸው በቃ አብይም ይሁን ሌላ ሰው በቃ ከፍ ያለ ሰው ትንካለ ከእናንተ በላይ ብቻ ይሁን ለእናንተ ነገር ማድረግ የሚችል ሰው አቅም ያለ ሰው ካጋጠማችሁ በፍጹም እንደዚያን እድልን ከራሳችሁ እንዳታስመልጡ፣ በፍጹም እንዳያመልጣችሁ እንደዚያ ነገር። አንድ ቀን ያው እንግዲህ ያጋጥማል። አንዳንድ ያው ልጁን ደንግጦ ነው መሰለኝ ስላገኛቸው ሰው ና ምናምን አብይ ስቲ ማስክሬት አለ ነው በሰጣቸው ልጁ አላለ ያስቃል።